ችግሮችና ከዛ ጋር ተያይዘው የሚመጡ ባህሎች በተወሰነ ደረጃ እየቀነሱ አሁን ስራውን በትክክል መስራት ይቻላል አይቻልም በምን መልኩ ይገርበት ነው የበለጠ አመርቂ የሚሆነው በሚል ዘርዘር ባለ ሁኔታ ሰው ማሰብ የጀመረበት ጊዜ ነው። ብራዝ አኗል ትልቁ አላማችን ዲሞክራሲ ነው። ዲሞክራሲ ብቻ አይደለም ለይ ዲሞክራሲ የሚቆምባትም አገርም የለች። አገራችን ባለቤቶች የሆነ ትግል ነው የክብር ትግል ነው። ክብራታ እንደዛሬ ኢትዮጵያ ተወርደው አያውቁም። የክብር ማስመለስ ትግል ነው። የነጻነት ትግል ነው። የዲሞክራሲ ትግል ነው። ብዙ ነገር እንደ ሰው እንደ ኢትዮጵያዊ ራሳችንን የማዳን ትግል ነው ማለት። ቆም ችግር ለማጣለን ለስልጣን ከመሄድ ስልጣን የሚያዝበትን ሁኔታ ማመቻቸት ትልቅ ትርጉም አለው። እኛ ያዝነው አልያዝነው ህዝብ በነጻነት የመረጠው ፓርቲ ስልጣን እስከያዘ ድረስ አንድ ትልቅ የሆነ ሀገሪቷ ችግር ተቃለለ። ከዛ በኋላ ጀመረ ማለት ነው ዲሞክራሲ ሂደት እና ዲሞክራሲ አገርና ተቋማት ግንባታው የተጠናከረ የሚሄድበት ሁኔታ በግዥኑ ውስጥ አስቀመጣቸው ስትራቴጂ ውስጥ አስቀመጣቸው ነጥቦች አንዱ በዚህ መንገድ ምርጫ የሚደረግ ሁሉ መፍጠር ብቻ አይደለም ቀጥሎ ደግሞ የሚል ነጥብ አለው። ስትራቴጂ ሰነዶች ውስጥ በዲሞክራሲያዊ መንገድ የተደረገ ምርጫ መልሶ በአምባገነኖች እጅ እንዳይወድቅ ወይ ግርሻ ውስጥ እንዳይወድቅ የዲሞክራሲ ባህልና ተቋማት ግንባታ ላይ ስራ መስራት ስራዬ ነው ብሎ ደግሞ አስቀምጧል። ይሄንን ህብረተሰብ ውስጥ የሚሰራ ሰፊ የሆነ ከዲሞክራሲ ጋር የተዘየ ባህል በተቋማቶች ውስጥ የሚሰራ ተቋማቶችንም ደግሞ ዲሞክራቲክ በሆነ መንገድ እንዲጠናከሩ የማድረግ ስራም እንደ ስትራቴጂ አድርጎ ወስዷል። የትግራይ ህዝብ በሌሎች ብሔር ብሔረሰቦች በጥላቻ እንዲታይ